አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንኳን ሰላም መጣችሁልኝ። አዲሶች ሰብስክራይብ በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት የጫማ ሶል ማለት ነው። ለህፃን ልጅ ስንሰራ እንዴት አድርገን ነው የሚለውን ነው ሶሉን ነው የማሳያችሁ። ቀጠሌ ደግሞ ከላይ የሚሰራውን አሳያችኋለሁ። ስለዚህ ይቺ ያው እንግዲህ ለሁለት ወር ለሶስት ወር ትሆናለች፣ ያው ለኢትዮጵያ ልጅ ማለት ነው ብዙን ስለማይወፍሩ። ስለዚህ በትልቁ ማድረግ ትችላላችሁ ቁጥር ጨምራችሁ። ስለዚህ አሁን ተከታተሎች ሶሎ አሰራሯን ማለት ነው። ክር ሸምቀቆ በማድረግ ነው። ክር ያስፈልጋችኋል ግዴታ ታውቁታላችሁ። ስለዚህ ሸምቀቆ በመስራት ነው የምንጀምረው። እንደዚህ ሸምቀቆ ከሰራን በኋላ 15 ሰንሰለት 1 2 3 4 5 6 7 8 9 10 11 11 አሁን 15 ሰርተናል። የምታደርጉት እዚች ውስጥ መለስ አድርጋችሁ ማለት ነው፣ እንደዚህ ጠልፋችሁ እዚች ውስጥ አንድ ቦታ 3 ትሰራላችሁ። አንድ ሁለት እንደዚህ ሁለት ሲቀር የምታደርጉት 3 አንድ ቦታ ማለት ነው 3። አሁን ከዛ ተሻገሩና እያንዳንዱ ላይ ጉንጉኖች ላይ ትሰራላችሁ እያንዳንዱ ማለት ነው። አሁን አንድ ስርፋ 3 ሰርታችኋል። አሁን የተረፈውን እያንዳንዱ ጫፍ ድረስ ዳብል ክሮሼት ትሰራላችሁ እንደዚህ ማለት ነው። በጣም ቀላል ነው። በዚህ ጉንጉኑ ላይ ሊያስቸግር ይችላል። ያው ቀስ ብላችሁ ታርፉታላችሁ። ይኸው በዚህ መሰረት ስሩት። እዚህ መጨረሻ ላይ ስትደርሱ ጫፍ ላይ አንድ እንደሰራችሁ ደግማችሁ እዚች ውስጥ ማለት ነው ሁለት፣ አሁንም ደግማችሁ ሶስት፣ አያ አንድ ቦታ 3 4 አሁንም እዛው 4 5 6 አንድ ቦታ ማለት ነው ጫፍ ላይ ቅርታ ተረተርኩት 6 6 ሰራን አንድ ቦታ ላይ። አሁን የምናደርገው እንሻገራለን፣ እነዚህን እንሰራለን እዚች ድረስ ማለት ነው። እዚች ደረስን ድረስ እያንዳንዱ ከላይ ተመሳሳይ ዳብል ክሮሸት እንሰራለን። ከስድስቱ በኋላ እያንዳንዱ ዳብል ክሮሸት እንሰራለን ማለት ነው። ከላይ ይችን ማለት ነው በእሷ ፊት ለፊት እንደዚህ እያንዳንዷ ከላይ ትሰሩባታላችሁ። ይሄ እንደዚህ መጠን በዚህ መሰረት ይህ አሁን 13 ነው ይሄ ማለት ነው። ይሄም እንግዲህ 13 ስለሆነ እዚች ድረስ ይሄም ከላይ 13 ነው የሰራ ነው ይሄ ማለት ነው። ስለዚህ እዚህ ጫፍ ላይ ስንደርስ እዚች ውስጥ 3 እንሰራለን አንድ ቦታ ማለት ነው። እዚህ ጋር 3 ስለነበረ አንድ ቦታ 3 1 2 3 አንድ ቦታ ላይ ማለት ነው። ከዚህም 3 ነበር። ስለዚህ አሁን እዚች ጋር በጥልፍ መጥታችሁ ታያይዛላችሁ ጫፍ ላይ እንደዚች። ከዛ ሁለት ሰንሰር ሰርታችሁ እዛው ተመልሳችሁ አንድ ቦታ ማለት ነው ሁለት ሆነ እስከዚች ስለሚቆጠር። ከዛ ቀጣዩ ላይ ይሄ ጋር 3 ስለነበረ ቀጣዩ ላይ 2 ትሰራላችሁ አንድ ቦታ ማለት ነው። አሁንም ቀጣዩ ላይ እቺ መጨረሻዋ ላይ 3 ስለነበር እዚህ ጋር 6 ይሆናል ማለት ነው። ደግመን ስንሰራበት ከላይ ማለት ነው 6 አሁን እያንዳንዱ ትሰርባታላችሁ ከላይ ማለት ነው።
ይሄው እያንዳንዱ ከላይ ትሰራላችሁ፣ ስራ ሶስቱም ላይ ማለት ነው። እዚች ደረሳችሁ ድረስ ልክ እንደዚች። አሁን እንደዚህ ጫፍ ላይ ስትደርሱ የምታደርጉት እዚህ ጋር ሶስት አለ፣ ከዚህ ሶስት አለ፣ ስድስት ነው ይሄ እዚህ ከዚህ ወደ ማለት ነው። አሁን ስድስቱ ላይ ሁለት ሁለት ስትሰሩበት 12 ትሰራላችሁ ማለት ነው። እጥፍ እጥፍ ነው የምትሰሩበት። አንድ እዛው ደግማችሁ ሁለት ሶስት ያው አሁንም አራት እንደዚህ እጥፍ እጥፉን ስትሰሩበት ስድስቱ ላይ 12 ይሆናል ማለት ነው። እንደዚች ስድስቱ ላይ እጥፍ እጥፉን ስሩበት ማለት ነው። ይሄው 12 ይመጣላችሁ። አሁን የመጨረሻ እዚች ጋር ኦኬ። አሁን እዚህ መጨረሻ ሰራን። አሁን ይሄንን ተመሳሳይ እንደዚህ ሆነ የምንሰራው፣ ዳብል አይደለም ነጠላውን። እንደዚችው ስራ ሶስቱም ላይ እያንዳንዷ ላይ ትሰራላችሁ በዚች መሰረት ቀጥታ። ይሄው በጣም ቀላል ነው፣ አያችሁ። አሁን ቀጥታ እስከዚች ድረስ ትሰራላችሁ፣ እስከዚች ማለት ነው። ስራ ሶስቷ ላይ ብቻ ይሄው እንደምታዩት 1 2 3 4 5 6 7 8 9 10 11 12 13 እስከዚህ ድረስ ማለት ነው፣ ዳብል እስከሰራንበት ድረስ። ከዛ 13 ከሰራችሁ በኋላ አሁን እዚህ ጋር ሶስቱ ላይ ሁለ ሁለት ነው የምትሰሩበት፣ ልክ እንደዚህ። ይሄ ጋር ሁለ ሁለት ነው የሰራ ነው። እዚች ጋር አንዷ ላይ ሁለት አንዷ ላይ ሁለት ማለት ነው። ስድስት ሶስቱ ላይ ሁለ ሁለት ስትሰሩ ስድስት ማለት ነው። ይህቻት አንድ ቀራች፣ እጥፍጥፉን እዛ ላይ። አሁንም ደግሞ ሁለት ስድስት ሰራን ማለት ነው። አያችሁ፣ ከዚህም ስድስት ከዚህም ስድስት ሆነልን። አሁን የምታደርጉት እዚች ጋር ትመጡና በጥልፍ ታያይዛላችሁ እንደዚች። ከዛ አንድ እንደዚህ ጨምራችሁ አሁን የምታደርጉት ይሄ እንደዚህ አይደለ? እንደዚች አያችኋት? እንደዚች አሁን ስድስቱም ላይ እዚች ድረስ ማለት ነው። እያንዳንዷ እንደዚች ሁለት ስትሆን ታሾልካላችሁ። አሁንም ሁለት ስትሆን ታሾልካላችሁ። አሁንም እዚች ጋር አያችሁት? አሁን እዚህ ስድስቱ ላይ ሰራን። አሁንም ትቀጥላላችሁ ወደፊት አምስት ማለት ነው። አንድ ሁለት ሁለት ሶስት አራት አምስት ሰራችሁ። አሁን ደግሞ ትቀይራላችሁ። አሁን ደግሞ እንደዚህ አድርጋችሁ አምስት ትሰራላችሁ። እንደዚህ አድርጋችሁ ሙሉውን በማሳለፍ አንድ እንደዚህ ሁለት ሶስት አራት አራት እስከዚች አምስት። አሁን ደግሞ ትቀይራላችሁ። አምስት ከሰራችሁ በኋላ አሁን ደግሞ እንደዚህ ታረጉታላችሁ። አንድ ሁለት ይሄ እንደዚህ ማለት ነው። ሶስት አራት የመጨረሻ እዚች ላይ አሁን እጥፉ ላይ ደረስን። አምስት ከሰራችሁ በኋላ አሁን ይሄ ዳብል ዳብል ያለበት ቦታ ላይ ነው የምትሰሩት። ዳብል ዳብል ያለበት ቦታ ላይ ሁለ ሁለት ነው የምትሰሩት ማለት ነው። አሁንም እጥፍ እጥፍ ነው የምትሰሩት። ይሄንን ዙሪያውን እስከዚች ድረስ ዳብል ነው የምትሰሩት እያንዳንዱ ማለት ነው። ሁለ ሁለት እንደዚህ። ቀጣዩ ላይም አያችሁት? ሁለ ሁለት፣ አንድ ቦታ ሁለት፣ አንድ ቦታ ሁለት እያንዳንዱ አስራ ሁለቱም ላይ ማለት ነው። ከላይ ዳብል ሰራንበት ጋር እጥፍ እጥፍ ነው የምትሰሩበት። አሁንም ደግሜ ቅርታ አያችኋት? ይቻት በዚች ፊት ለፊት ድረስ እጥፍ እጥፉን ሰራን ማለት ነው። ይሄን ሙሉ እጥፍ ነው
እስከዚህ ድረስ። አሁን ከዚህ ወዳ ደግሞ ምን እንደምታደርጉት አምስቱን እንደዚህ ነጠላውን አንድ እንደዚህ እያሾለካችሁ አምስቱ ድረስ ትሰራላችሁ። እንደዚህ ነጠላውን ማለት ነው፣ ጥፍጥፍ አይደለም። ሁለት ሶስት አራት አምስት። ከዛ ልክ እዚህ ጋር እንደሰራ ነው ማለት ነው። አምስት እዚህ አይነት ሰርተናል። አሁን ደግሞ ይችን እንሰራለን፣ እንቀይራለን ስራውን። አሁን ሙሉ እናሾልካለን እንደዚህ አንድ ሁለት ሶስት ቀጣዩ ላይ ሶስት አራት እቺ መጨረሻ አምስት። ከዛ አሁን ደግሞ ይችን እንሰራለን ስራውን እንቀይራለን። አሁን ደግሞ እንደዚህ እንደሆነ እንደዚች እንደሆነ ሙሉውን ሁለት ሲሆን እያሾለክን እስከዚች ድረስ እንሰራለን፣ ጫፍ ድረስ ማለት ነው። አሁን ጫፍ ድረስ ነው የምንሰራው። የመጨረሻ ከዛን እቺ ጋር እንመጣና በጥልፍ እናያይዛታለን። ይሄው ጨረስን። አያችኋት? ይችን ጨረስን። ይችን ትመስላለች። አሁን ክሩን እንበጥሰዋለን። እንደዚህ ካረግን በኋላ ይሄን ክሩን ወደ ውስጥ ይሄን እንዳያፈተልክ እንደዚህ ስሩት ወደ ውስጥ። እንደዚህ መርፌ ውስጥ አድርጋችሁ ይሄ እንዳያፈተልክባችሁ ወደዚህ ወደ ኋላ በኩል እንትን በሉት ማለት ነው። ክሩን ወደዚህ ሳባርጉት ይሄ አሁን አያስታውቅም እዚህ ጋር። አሁን እንደዚህ ካረጋችሁ በኋላ ይቺን ማለት ነው ይቺን የምታክል አንዴ ትሰራላችሁ። ምክንያቱም ይሄ ብቻውን አይሆንም እንትን ይላል ጥንካሬ ስለሌለው ይቺን የምታክል አንዴ ትሰራላችሁ። እኔ ሰርቻለሁኝ ይቺትና አያችኋት፣ ተመሳሳይ። ስለዚህ ይቺን እንደዚች ታደርጉና ተመሳሳይ ዋን አንጥታችሁ ከላይ እኩል ናቸው አያችሁ፣ በልክ ስለሆነ የተሰሩት ማለት ነው። እንዴት ታመጡና ደግሞ እናያይዛለን ማለት ነው። እያንዳንዷ ማለት ነው ምንም አታልፉም። ክሯን ታመጣላችሁ። እንደዚህ ከሆነ በኋላ ቅርታ እችን ያዟት እንዳትሾልክ ታችኛዋ ማለት ነው። እንደዚህ ካረጋችሁ በኋላ አሁን እያንዳንዷ ታመጡና እንደዚህ ትሰራላችሁ። እያንዳንዷ ማለት ነው እንደዚህ ሲሆን እንደዚህ ታሾልካላችሁ። አሁንም ቀጣዩ ላይ እንደዚህ አሁንም ቀጣዩ ላይ እያንዳንዷ ፊት ለፊት ማለት ነው። እንደዚህ እኩል አድርጋችሁ ምንም ስለማታልፉት እኩል ነው የሚመጣው እያንዳንዷ ስር ማለት ነው። እንደዚች አያችኋል። ይችን ታመጡና በዚህ ውስጥ ታሾልካላችሁ። ይቅርታ፣ ይኸው እንደዚች ይችንን ታመጡና በእንደዚህ ታሾልካላችሁ። አሁንም ቀጣዩ ላይ እያንዳንዷ ጉንጉን ማለት ነው። ሁለቱን አንድ ጋር እያረጋችሁ እንደዚች። አሁንም ቀጣዩ ላይ ምንም አታልፉም፣ እንደዚች ትሰራላችሁ። ከወዳም ከወዲህም እየያዛችሁ ማለት ነው ታመጣላችሁ። እንደዚህ አያችኋት፣ ልክ እንደዚች ማለት ነው የምታደርጉ። ሁለቱን አጋጥማችሁ እንደዚች አያችኋት። ይሄው ጫፍ ላይ ደርሰናል። ገጠምን ዙር ማለት ነው። እንዲህ አድርገን ይህን ክሩ ረዘም አድርጋችሁ ቁረጡትና መርፌ ውስጥ አስገብታችሁ እንዳይሾልክ ይሄንን ወደ ኋላ እንደዚህ እንትን ትሉታላችሁ። ቆይ እንደዚህ አድርጋችሁ መርፌ ውስጥ በጀርባ በኩል እንደዚህ በግልባጭ በዚህ ውስጥ አስተላልፉት እንትን እንዳይል
አያችሁ በዚህ ግድም ከዛ ሳብክሩ አበቃ። አያችኋት ቼ በፊቷ ጨረስን ሰርተን ማለት ነው። ስለዚህ ከላይ ደግሞ የሚደረገውን ቀጣይ ቪዲዮ ላይ አሳያችኋለሁ ኢንሻአላህ። ይሄ ሶሉ አሰራሩን ካሳየኋችሁ እኩል ናቸው። ያቋጥረን ስለሰራን 15 ናት፣ ለሁለት ወር ለሶስት ወር ይሆናል ማለት ነው። ውዶቼ ስለተከታተላችሁ ከልብ አመሰግናለሁኝ። ስራዬን እንደምትወዱትም ተስፋ አለኝ። ላይክ ሼር ማድረጋችሁ እንዳትረሱ። አዲሶች ደግሞ ሰብስክራይብ በማድረግ ቤተሰቡ ሁኑ። መልካም ጊዜ ይሆንላችሁ።